የዛሬው እለት ልዩ ቀን ነው ለኔ በግሌ በጣም ያስተማረኝ ቀን ነው እናልባት እናንተንም ከተቀማችሁ ስትጣሉም በልክ አርጉት መታረቅ ስለሚመጣ አንዳንዴ ባልና ሚስት ሲጣሉ መልሶ የማይታረቁ ይመስላቸውና ይፈነካከታሉ እና ትምርት ይሁን ለሁላችንም ጸብ የመጨረሻ ግብ አይደለም አንድ ቀን ሰላም ሲመጣ እንዳናፈር ጸቡንም ራሱ በጥንቃቄ ማስኬድ ያስፈልጋል በኤርትራና በኢትዮጵያ መካከል ብዙ ጉጉት አለ ብዙ ረሃብ አለ የኦርቶዶክስ ቤተክርስቲያን በከፍተኛ ጥማት ውስጥ ትገኛለች እዛ ካሉ ወንድሞች ጋር መቀደስ ትፈልጋለች ማምለክ ትፈልጋለች ኢትዮጵያ ሙስሊሞች እዛ ካሉ ሙስሊም ወንድሞቻቸው ጋር በጀማ መስገድ ይፈልጋሉ በተለይ በኤርትራ ሰፋ ያለ ካቶሊክ እምነት ተከታዮች ስላሉ የኛም ካቶሊክ ቤተክርስቲያን እዛ ካሉ የካቶሊክ ወንድሞቻቸው ጋር ማምለክ ይፈልጋሉ በዚያ ያበቃም ይቀጥላል ከዚያ ባሻገር የኛ አትሌቶች አስመራና ምጽዋ ለመሮጥ በጣም ተርበዋል እንደምታዩት ጥሩዬ ዘማዶ አለች መቼ ነው አስመራ ምሮጦ ስትል ነበር አሁን በረ ተከፈተ ማለት ነው የኛ አርቲስቶች ባለፉት ጥቂት አመታት በጣም በርካታ አርቲስቶች በፊልም በሙዚቃ የሁለቱን ህዝቦች ወንድማማችነት ለማሳየት ጥረት አድርገዋል ቴዲ ከፈቀደልኝ እኔም በተወሰነ ደረጃ በደራሲነት የተሳተፍኩበት ሶስት ማዕዘን የሚያመላክተው አንዱ መልእክት የኢትዮጵያና ኤርትራ ወዳጅነት በችግር ጊዜም እንደይመስል ነው ሶስት ማዕዘን ያላያችሁ ሰዎች በደንብ እንድታዩ እዚሁ አጋጣሚ እመክራችኋለሁ ለረጅም ጊዜ ቴዲን አትናገር አትናገር ብዬው ዛሬ ነው ያፈረጥኩት ማለት ነው ከኤርትራውያን ወንድሞቻችን ጋር በኢኮኖሚ የሚያስተሳስሩ በጣም በርካታ ነገሮች አሉ። በባህል በእምነት የሚያስተሳስሩን በርካታ ነገሮች አሉ። ከሁሉ በላይ ግን እኛ ፍቅር ተርበን ስለነበረ በፍቅር ለመቆራኘት ካለን ፍላጎት ኤርትራውያን ወንድሞቻችን በተለይም ፕሬዝዳንት ኢሳያስ አፈወርቂ የፍቅርና የሰላም ጥያቄውን ተቀብለው እነዚህን ታላላቅ ሰዎች በመካከላችን እንዲገኙ ስለፈቀዱ ስለላኩ እድሜያቸው እንዲረዝም ጤናቸው እንዲበዛ ለዚህ ቀን ሳቸውን እንኳን አበቃቸው ማለት ፈልጋለሁ። በኢትዮጵያ በኩል እርስ በራሳችን በውስጥ ከሁሉም ጎረቤቶች በተለይም ከኤርትራ ጋር ከፍተኛ የሰላም የእርቅ የይቅርታ ፍላጎት አለ። ምክንያቱም ጥላቻው ስድድቡ ብሽሽቁ አሁን ባለንበት እድሜ የሚያዋጣ ሆኖ አላገኘነው። በልጅነት እድሜ በሽሽቅ ያምራል ከፍ ይያሉ ሲሄድ ደሞ ልብ ያደክማል። እና አሁን ባለው እድሜ ከኤርትራ ጋር በሽሽቅ አንፈልግም ፍቅር ነው እንፈልገው የናፈቀን አስመራ መተን ወንድሞቻችንን ማቀፍ መሳም ነው። ከዚያ በመለስ ያሉ ጥያቄዎች ለኛ በጣም ተናንሽ ናቸው። ከፍቅር የሚተካከል ምንም መመዘኛ የለም። በፍቅር ከተግባባን ድንበር ምናሰምረው ሳይሆን የማያስፈልገን ሊሆንም ይችላል። በፍቅር ከተግባባን ያለ የተረፈ ነገር ካለ እዚህ ምንካፈለው እዚህ ደሞ ካለ እዚያ ምንካፈለው ይሆናል። ምክንያቱም በኢትዮጵያ ጉርብትና ቡና የሚጠራሩበት ሲኒም ይቀባበሉበት አንዳንዴ መክተፊያ አቀብኝ የሚባልበት ጭምር ስለሆነ